ማንኛውም ሰው በዘሩ ጀነት አልገባም። በዘር አታባሉን። ፋሲካ እወድሻለሁ፣ እወዳታለሁ እስከነ ምኗ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወጣቶች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ አዝኛለሁ በጣም በጣም ነው የሚያሳዝነው። ወዴት እየሄድን ነው እኛ ኢትዮጵያኖች? ኦሮሞ ከአማራ እንዳይጋባ፣ አማራ ከኦሮሞ ጋር እንዳይጋባ እያረግን ወዴት እየሄድን ነው? ወዴት ነው እስቲ ብዙ ምንድነው የናከ? እን ኮመንት ይውማ ምን ችግር አለው? እኔ ያን እሷ ጉራጌ መሆኗን አውቃለሁ። ዛሬ አይደለም ያወቁት፣ ዛሬ ሁለት ዓመት በፊት ነው። ሁለት ዓመት በፊት ምንድነው እንደዚህ የምናደርገው? ለምን እስቲ ምንድነው የምታገኙት? ሌላ አክል ጥላቻ የሚጽፉልኝ መጣችሁ። ያኔ እኮ ውሸታን ውሸቴ ነው ወይስ አንቺም አንተም? ይሄን ሁሉ ኮመንት ምንድነው? እኔ ኦሮሞ መሆን ምንድነው ጥቅም? ምንድነው እስቲ ኦሮሞ መሆን ምን ይጎልኛል? እስቲ እሷ ግሴ ጉራጌ መሆን ሰው መሆን ኢትዮጵያዊነት ይኸው። አመንክ መላመንክ። አሁን ደግሞ ላሳይ ይኸው ሰርፕራይዝ። እወዳታለሁ እወዳታለሁ። ይኸው ሃፒ ማዘር ዴይ ብያለሁ። በዚህ አጋጣሚ አሁንሳ አታምኑኝም? አሁን አታምኑኝም? በቃ እወዳታለሁ። እሷም ትወድኛለች፣ እሷም ትወድኛለች። ኢማኑኛው ስለ ዘር ግን አትጻፉልኝ። ዘሯን አውቃለሁ፣ በጣም ጠንቅቄ አውቃለሁ። ዘሯን ምን እንደሆነች አውቃለሁ። ጉራጌ ሆነች፣ አማራ ሆነች፣ ትግሬ ሆነች፣ እኔ እሱ አላሳሰበኝም። ኢትዮጵያዊ መሆኗ ብቻ ያሳስበኛል። ወንድሜ እህቴ፣ በዚህ ከቀጠልኛ ኢትዮጵያ ነች። ከመንገድ እየሳት ነው ተመለስ። ቆም ብለን እናስብ። ለራሴም ለአገሬም ለወንድሜም ለወደፊት ለልጅም አገሪቷ እኛ ካልተዋደን የትኛውም አረብ አይዋደድም። ለከኛ ጋር እኛ ካልተዋደን ነጮች አይወዱንም። እኔ ዘረኛ አይደለሁም፣ ንጹህ ኢትዮጵያዊ ነኝ። ልንገር ያው ወይም ልንገራችሁ ያልሰማ ካለ ይህን ኮመንት ማለት ነው እያሰባችሁ እንግዲህ ምን ትላለ ያሆን ምን ትለኛ ሊሆን? ወንድሜ እኔ እየሰራ ያለውን ጠንቅቄ አውቀዋለሁ። እህቴ እየሰራ ያለውን ፍቅር በኔ አልተጀመረ። ሴቲን መውደድ ደግሞ ዛሬ በኔ አልተጀመረ። አዲስ አይደለም። ይወዳታለሁ ይወዳታለሁ። ፋሲካ የኔ ናት። አንዳንድ ሰው ልጅ ይጋጫል፣ ሰው ልጅ ይለያያል፣ ይመለሳል። በቃ ምንም ችግር የለውም። የኔ ናት የኔ ናት። ወንድሜ አንተም ልትወዳት ትችላለህ፣ አንተም ልትፈልጋት ትችላለህ። ለዛ ብለህ ግን በዘሯ አትምጠብኝ። እኔን ዘረኛ አታርገኝ ፕሊስ። እንተሳሰብ፣ ቆም ብለህ እንተሳሰብ። ራሴን የምትወድ ከሆነ አገሬን የምትወድ ከሆነ
ፓስፖርት ኢትዮጵያዊ ከሆነ የሰፈር ቀበሌ የሰፈር መታወቂያ ምንም አይጠቅመኝ። ፓስፖርት ኢትዮጵያዊ ብቻ ከሆነ ከምንም በላይ በቂ ነው። እኔና አንተ አንድ አረገ የሚያረገን ፓስፖርታችን ነው፣ ደማችን ነው። የኔ ደም በዘርማን ዘር ውስጥ አለ። እኔ ኦሮሞ ቢሆንም ምናልባት የኔ ቅድመ አያቶች ያንተን አጎት አግብተዋል፣ ያንተን ልጅ አግብተዋል፣ ያንተን ዘመዶችን አግብተዋል፣ ተወልደዋል። ፕሊዝ ወንድም እህቶቼ፣ ውድ የኢትዮጵያ ሰዎች፣ እንደዚህ አይነት ጥላቻ የምትጽፉ ከሆነ እኔ ጋር መታችሁ ባጽፉ ደስ ይለኛል። እኔ ዘረኛ አታርጉኝ። ምርጥ የኦሮሞ ልጅ ነኝ፣ ምርጥ ኢትዮጵያዊ ነኝ፣ ምርጥ ኢትዮጵያዊ ነኝ። ለምን እዛ ተወለድክ ካልከኝ ደግሞ ምናልባት በሰዓቱ መካ መወለድ ፈልጌ ነበረ፣ ግን እናቴ ትዛ ነው የወለደችኝ። ለምን አንተ ፈልገህ ነው እንደ ወይስ ጉራጌ ውስጥ ወይ ቡታጅራ ተወለድኩ? ምናልባት ራሴን ካወቅ በኋላ ምን አለበት ኢየሩሳሌም ወይም ደግሞ መካ ቢወለድ ብለህ ታስባለህ? ሁሉም ሰው የተወለደበት ፈልጎ አይደለም። ኦሮሞ የሆንኩት ደግሞ እኔ፣ አንተ አማራ ወይም ጉራጌ የሆነችው እሷ ፈልጋ አይደለም። ምናልባት አረም መሆን ትፈልግ ነበር፣ ግን በማንነቷ ትኮራለች። እኔም በማንነቴ እኮራለሁ፣ ግን በአጋሬ አልደራደርም። አንድ ሰው፣ አንድ ህዝብ፣ አንድ ቀለም፣ አንድ ቋንቋ። በቃ ቋንቋ የተለያየ ሊኖረን ይችላል ሰፈር ውስጥ፣ እሱ ሌላ ነው። ወደ ውጭ ስንኖር የት ነህ የጉራጌ ነህ ተብሎ አይጠየቅም። የት ነህ ኦሮሞ ነህ ማንም አይለኝም። አይ አም ኢትዮጵያን። እስቲ ፓስፖርትህን ስትባል ጉራጌን አታሳየው፣ የአማራን አታሳየው። ምክንያቱም የለማ የኢትዮጵያን ፓስፖርት ታሳያለህ። እሱም በእጅ ይዜ ግን እኔ አላረቁ። ጥላቻችሁን እዛው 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 ጥላቻችሁን። እኔ ግን ወዳታለሁ ጉራጌ። ምን ችግር አለው እስቲ? ምን አጠፋች? እሷ አልፈልግም አላለችም። ይምስቀው አላለችም። ወይስ እኔ ወንደውኛ ቪዲዮ ላይ ማውራት ብርቅ ሆኖ ነው? ስንቶቻችን ነው በውስጥ የምናወራ ራሳችሁን ሊያጠፉ ነው ተብሎ የሚወራው? ወንድ ልጅ ስንት ነው እያበደ ያለው? እኔ ራሴ በጎድኛ የሚያውቀው ያበደ ሰው አውቀዋለሁ። አሁን አብዶ መንገድ ላይ ነው የሚሄደው። በእኔ አልተጀመረም፣ እኔ ቪዲዮ ስለሰራ ነው። ቅርብ ጊዜ አቤል ብርሃኑን እንደ ምንጭ ሊያዝና 19 ዓመት አንድ አጥር ስር የቆመ ሰውየው ምስቱ ጥላት ወደ አውሮፓ ስለሄደች ብቻ ነው የአቤል ሊንክ ካስፈለገ ደግሞ እዚህ ያን ቪዲዮ እሱ የሰራበት ሊንክ ላይ አስቀምጥላችኋለሁ። ያ ለማን ነው? ላጎቴ ብሎ ነው? ለምስቱ ብሎ ነው? ለሚወዳት ምስቱ ብሎ ነው? ለዛ ይሆናል። እኔ ክሎሮክስ መጠጣት ብርቅም አይደለም፣ ደስተኛ ነኝ። እጠጣለሁኝ ደግሞ እስከ መጨረሻም ደግሞ እጋፈጣለሁኝ። በዘር ግን አትምጡብኝ፣ በዘር በሃይማኖት አትምጡ። ከቻላችሁ በፍቅር የሰው ልጅ ማሸነፍ የሚችለው ፍቅር ብቻ ነው። በሌላ አታሸንፍም፣
በምንም አታሸንፍ። ፋሲካ አወድሻለሁ። ኑሪልኝ። አብረን ይሰርተን እናድርጋለን። ሰምታችኋል? ፕሊስ እንዋደድ። አንድኑ ስለዘር የምታሰብኩት ሰዎች ቆም ብላችሁ አስቡ። ሰውና ከሰው አታባሉ። አንተ ዘረኛ ከሆንክ በቃ ከፈለክ አንተ ያው ደስ ያለኝ መግባት ትችላለህ። እኔም ደስ ያለኝ አንድ ኢትዮጵያ ውስጥ የምትኖር ሴት ለእኔ አንድ ናት። ያስከሆነ ድረስ አገባታለሁ። ዩቱባችንም ሰርተን አብረን እናድጋለን። አለቅ ሌላ አታምጥብን። ፕሊዝ ፕሊዝ፣ ኢትዮጵያ ለዘላለም ትኖር። ይህ ቪዲዮ እዚህ ላይ ለማቆም እገደዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ባላችሁበት አላህ ለሀገራችን ሰላም አውርድልን። ስላዳመጣችሁ አመሰግናለሁ። ሼር አድርጉልኝ።